በፈቃደ ሲገባ አማራ ዘላለም ለነፍሳለና ወገኖቼ ዛሬ ስለዚህ ስላልንበት ሁኔታ በጣም አስፈላጊ ነገሮች መናገር ፈልጌ ነው እና ወገኖቻችሁን ብትጋብዟቸው ደስ ይለኛል። በጥቂት ደቂቃ ውስጥ ጀምራለሁ መልእክቴን። ለባካችሁ ወገኖቻችሁን ጋብዟቸው። ከተጀመረ በኋላ 500 ሰዎች ወደ ኋላ ሄዳችሁ በታደምጡ እና መልእክቱን ብታስተላልፉልኝ ደስ ይለኛል። ባካችሁ ውድ ኢትዮጵያን ወንድሞቼ ይሄንን እኔ የሙዚቃ ሰው አይደለሁም። ይሄንን ሙዚቃ እንደው ሳዳምጥ ነበር፣ በፊትም ሳዳምጠው ነበርና ገዳሙን አረሱት አጽማችን ፈንቅለው ይላል። ይሄ የወልቃይት ሰዎች ላለፉት 27 ዓመታት የነበረባቸውን ሰቆቃ ያፈሰሱትን ደም ያረጉትን ተጋድሎ ከጥቂት ዓመታት በፊት በሽለላ የሆነ ጀግና የሞተበት ቀብር ላይ የተናገሩትን እያዳመጥኩ ነበር። አሁንም የኢትዮጵያ ጀግኖች እየተዋደቁ ነው። ዛሬ መናገር የፈለኩት በጣም ዲሳፖይንትድ ያረጉኝ ነገሮች አሉ። እነሱም ዲሳፖይንት ያረጉኝ የኢትዮጵያ ሕዝብ
ሙሉ ለሙሉ በሚባል ደረጃ ተነስተው እግዚአብሔር ከአውሬው መንጋጋ ሊያላቅቀን እጁን ሲዘረጋ የኢትዮጵያ ህዝብ ያንን እጅ ሙጥኝ ብሎ ይዞ ከአውሬው መንጋጋ ለመላቀቅ ሲነሳ በውጭ ያለን ኢትዮጵያውያን በተለይ ኢሊት የሚባሉት ኢንተሌክቹዋል የሚባሉት የተማሩ ምሁራን የምንባል እኔ ራሴን ከዛ ውስጥ መቁጠር አልፈልግም ዛም አይደለሁኝ ምን አንድ ተራ ግለሰብ ነኝ ባይ ዘ ወይ ብዙ ጊዜ ዶክተር ዳኛቸው ምናምን ትላላችሁ እኔ ዶክተር አይደለሁኝ ተራ አቶ ሰው ነኝ አቶ ነኝ እና ከዛሬ ጀምሮ ዶክተር እንዳትሉኝ ዶክተር አይደለሁም አቶ ነኝ ይሄን መልእክት ማቀርበው ስማቸውን ኢሜልም ሲጽፉ ደብዳቤም ሲጽፉ ሰውም ሲያናግሩ ዶክተር ገሌ ነኝ ብለው ራሳቸውን ለሚጠሩ ከኢሜላቸው ጀርባ ወደ 7 ላይን 7 መስመር ያላቸውን ታይትል እርን ያረጉት አይደለም ማለት አይደለም ያንን ለሚዘረዝሩ ለኢትዮጵያ ልጆች የተከበሩ ትልቅ ቦታ ላይ ለደረሱ የኢትዮጵያ ምሁራን ኢሊቶች ለነሱ ነው መልእክት ማቀርበውና ይሄን መልእክት አድርሱልኝ ይሄንን መልእክት ማቀርብበት ምክንያት አለኝ ይሄን መልእክት ማቀርብበት ምክንያት ባሁኑ ጊዜ አገራችን ከፍተኛ ሰቆቃ ላይ ሆና ይሄንን ያለንበትን ሰቆቃ ካለንበት ሰቆቃ እግዚአብሔር ሊያድነን እጁን ዘርግቶ ከአውሬው ሆድቃ እንደውም ከመንጋጋው አይደለም ከሆድቃ ውስጥ ወጥቶ ሊያወጣን በተነሳበት ጊዜ በተለይም አማራውን በማኒፌስቶ ደረጃ ጽፎ አማራን ለማጥፋት አማራን አከርካሪውን ለመስበር የኦርቶዶክስ ቤተክርስቲያንን ለማውደም የተነሳ ኃይል እግዚአብሔር የዛን አከርካሪ ለመስበር የሚያስችል እድል በሰጠን ጊዜ የኢትዮጵያ ህዝብ ይሄንን እድል አይቶ እግዚአብሔር መከራችሁ በቃችሁ ባለን ጊዜ ያንን ተከትሎ ሲነሳ በአለም ውስጥ ያሉ የኢትዮጵያ ጣላቶች በሙሉ አንድ ላይ ሆነው እንደ አንድ ሰው አንድ አንገት እንዳለው ጭንቅላት ተሰባስበው ሊያጠፉን ሲነሱ በየቦታው በየሚዲያው ትንንሽ የቴሌቪዥን ስቴሽኖች ሳይቀሩ እዚህ ያሉ ሎካል ስቴሽኖች CBS, NBC, Associated Press, AFP የዩናይትድ ስቴትስ ኢንፎርሜሽን ሰርቪስ ዩ ኔም ኢት ዩናይትድ ኔሽንስ ውስጥ ያሉ ሰራተኞች ሳይቀሩ ኢትዮጵያን እየከሰሱ ኢትዮጵያ ላይ TPLF የትግራይ ህዝብ ነጻነት ግንባር ነኝ የሚለው የትግራይ ህዝብ ጣላት በመጀመሪያ ደረጃ የዚህ የTPLF ጣላት TPLF ያጠፋው የትግራይን ህዝብ ነው 42 አመት ደሞ የትግራይ ህዝብ አንገት ላይ ቆሞ መተንፈስ እንዳይችል ያረገ የትግራይ ህዝብ ጣላት የኢትዮጵያ ጣላት የሆነ ድርጅት በሚያፈሰው ገንዘብና ከግብጽ በሚያገኘው እርዳታ ፕሮፖጋንዳ እየሰራ በያቅጣጫው እየተደረገ ያለውን ግፈኞችን ለማጽዳት ኢትዮጵያን ከግፈኞች አንላንዴና ለመጨረሻ ጊዜ ለማጽዳት የሚደረገውን ትግል የህግ የማስከበር ግፈኞችን የዘር ማጥፋት ግድያን በኢትዮጵያ ውስጥ በሙሉ ያስፋፉ በተለይም አማራውን እየመረጡ ያስጨፈጨፉ የኦርቶዶክስ ክርስቲያንን ማህተብን በጥስ ያሉ በጂሃዲስቶች ያሳረዱ እነሱን ለማጽዳት የሚደረገውን እርምጃ በአለም ዙሪያ በፕሮፖጋንዳ ማሽነሪያቸው የተጠቀሙ የጠቅላይ ሚኒስትር አብይን እንደ እብድ እንደ ሳይኮፓት የኢትዮጵያን ሰራዊት ደግሞ ትናንትና የዛሬ ሳምንት የታረደውን ሰራዊት የትግራይን ህዝብ እየረዳ አብሮ ማሳ ገብቶ ቡቃያ እንዳይበላሽ አብሮ ሲሰራ አንበጣ እንዳይበላው አንበጣ ሲከላከል ድልድይ ሲሰራ የኖሮውን ሰራዊት 20 አመት አብሯቸው እነሱ ውስጥ የነበረውን ሰራዊት ያረዱት ያደም ሳይደርቅ ክሱ ተመልሶ የኢትዮጵያ መንግስትና የኢትዮጵያ ሰራዊት ላይ ሆኗል። ይሄ የሆነ ሳለ የኢትዮጵያ ምሁራን
ምን ይያረጋቹ ነው? ምን ይያረጋቹ ነው? የኢትዮጵያ 6% የማይሆን population ያለው ትግራይ ከዛውስ ደሞ ከትግራይ ህዝብ ውስጥ 6% የማይበልጡ ገዳዮች የኢትዮጵያን ህዝብ እርቃኑን አርገው የዘረፉ ዘራፊዎች ልጆቻቸውን እኔ እዚህ ካለንበትኛ ማንገባበት ሰፈር በሰፈሩ እንኳን የማንነድበት ማሪና ደሬ ኦሽኑ ላይ ውሃው ላይ የሁለት የሶስት ሚሊዮን ብር ኮንዶሚኒየም ገዝተው የሚኖሩ ልጆቻቸው እዛ የሚኖሩ የትግራይን ህዝብ ያራቆቱ ተመልሰው እንደገና ፕሮፖጋንዳ ያካሄዱ ባሉበት ጊዜ እዚህ ላይ አሁን ለጥፈዋለሁ አንዱን ፕሮፖጋንዳ የኢትዮጵያ መንግስት በግፍ የትግራይን ህዝብ እየወጋ እንደሆነ የሚያሳዩ በየሬዲዮ ስቴሽኑ በየቴሌቪዥን ስቴሽኑ የውሸት ፕሮፖጋንዳ ሲደረግ የኛ ምሁራን ምን ይያረጋቹ ነው? አሶሺየትድ ፕሬስ የውሸት ናሬቲቭ ሲያወጣ እናንተ ምን ይያረጋቹ ነው? የኢትዮጵያ ምሁራን የሚልበት ምክንያት አብዛኛው ኢትዮጵያዊ በእንግሊዝኛ ለአሜሪካን ሴኔተሮችና ለኮንግረስ ለዩናይትድ ኔሽንስ ለዩሮፒያን ዩኒየን ለአፍሪካ ዩኒየን ቆንጆ አርጎ አቀነባብሮ ለመጻፍ ተመክሮ የለውም። እናንተ ግን አላችሁ። ይሄን ግን አላረጋችሁም። ሼም ኦን ዩ ነውር፣ ከፍተኛ ነውር። ዶክተር ካልተባላችሁ እምታኮርፉ ራሳችሁን ዶክተር ያላችሁ እምትጠሩ ሰው ዶክተር ካላላችሁ ሰውን እምታኮርፉ በኢሜል ጽፋችሁ ያላችሁን የታይትላችሁን እምትደረድሩ ኦኬ እርናርጋችሁታል ምንም ችግር የለም እሱ ላይ ችግሩ ግን ያንን የሚመጥን ስራ ለኢትዮጵያ ህዝብ አትሰሩም ፕሮፖጋንዳ ካምፔን ሲደረግ እሱን ለመመከት የኛን እውነት ውሸት ተደርጎ ሲቀርብ የኢትዮጵያ እውነት ይሄ ነው ኢትዮጵያ ላይ ጄኖሳይድ ያካሄደ ቡድን ነው ይሄ ቲፒኤልኤፍ ብላችሁ አርቲኩሌት አርጋችሁ በግልጽ ጽፋችሁ ማታቀርቡ እኛ ማንችለውን እንድንሰራ ምታስገድዱን እኔ አሁን ያንን ለመስራት ችሎታው የለኝም ትሬኒንጉም የለኝም እኔ ሶፍትዌር ነው ያጠናሁት ኮምፒውተር ነው ያጠናሁት ያንን መጻፍ አልችልም እናንተ ስላላረጋችሁ ግን እኛ እንገደዳለን ይሄንን ለማረግ በቅጡ ግን ልንሰራው አንችልም ውጭ ብላችሁ ግን እኔ አሁን አንድ የሚሄድበት የኢሜል ግሩፕ አለ ወደ 110 130 የሚሆኑ ኢትዮጵያውያን ፕሮፌሰሮች ዶክተሮች በአለም ዙሪያ ባሉ ዩኒቨርሲቲዎች የታወቁ ትልልቅ ሰዎች አሉ በምንም ስታንዳርድ ከማንም የማያንሱ የሚበልጡ አሉ እዛ ውስጥ ቃላትን እንደ ጸጉር ሲሰነጥቁ የሚውሉ እርስ በራሳቸው ሲባሉ የሚውሉ ነገር ግን አንድም ስራ የማይሰሩ ናቸው ብዙዎቹ ከዛ ውስጥ ጥቂቶች አሉ እማከብራቸው እንደ ሰማይ ስባሪ የምቆጥራቸው ጥቂቶች ወዳጆች አሉ ስራ የሚሰሩ ሌት ተቀን የማይተኙ የቀረው ግን 70-80% ራሱን ማሳጅ ያረገ ራሱን ትልቅ ያረገ ለመታየት የሚፈልግ ነገሩ ቤት በኩል እንደሚወድቅ እንደሚያዘምም ካየ በኋላ የሚናገር አደጋ ላይ ባለንበት ጊዜ ግን አፉን ዘግቶ ኦፖርቹኒቲ የሚጠብቅ ኦፖርቹኒስት የሆነ ምሁር ነው ኢትዮጵያ ያፈራችሁ በጣም ያሳፍራል ደሞ በብዛት እነኚህ ምሁራን በ60ዎቹና በ70ዎቹና በ80ዎቹ ያሉት በ50ዎቹም ያሉ የኢትዮጵያ ህዝብ የኢትዮጵያ ገበሬ በከፈለው በታክስ ገንዘብ የተማሩ ናቸው ከፍተኛ ደረጃ ላይ የደረሱ ግን አሁን ከፍተኛ አደጋ ባለንበት ጊዜ ከፍተኛ የፕሮፖጋንዳ ካምፔን ኢትዮጵያ ላይ በሚካሄድበት ጊዜ ኢትዮጵያን ለማጥፋት የተነሱ ከግብጽ ጋር እንኳን አብሮ ወግነው ኢትዮጵያን ለማጥፋት የተነሱ ትናንትና ኤርትራ ላይ ቦምብ ማነው ሚሳኤል ጥለው ነገሩን ኢንተርናሽናላይዝ አርገው ሌሎች አገር እንዲገቡ ስዩም መስፍን ተናግሯል ሌሎች አገር ቁጭ ብለው አያዩም ይገባሉ ስራቸው ፍላጎታቸው ሌሎች አገር እንዲገቡና ኢትዮጵያ እንደ ሲሪያ እንድትሆን እንድትበተን ሲያረጉ እናንተ አርቲኩሌት አርጋችሁ በየቀኑ ያንዳንዳችሁ አንዳንድ አርቲክል ብትጽፉ ይሄንን ፕሮፖጋንዳ መቋቋም እንችል ነበር በእኛ ስንፍና ብቻ በተኛበት ወገኑን ህዝቡን አምኖ
የታረደው ወታደር የገበሬው ልጅ ወታደር ኢትዮጵያዊው የሱ ደም በነጻ ከልብ ደም ከልብ ሆኖ ትግራይ በረሃ ውስጥ ደርቆ አውሬ ልሶት ይጠፋል። ቁጭ ብላችሁ ምታዩ በጣም ታሳፍራላችሁ። ደሞ ዛሬ ነግራችኋለሁ፣ ብዙ ጊዜ ለመናገር ማልፈልገው ነገር ዛሬ ማለት ፈልጋለሁ። እገሌ ዶክተር ነኝ እናምን ይያልምጥለው ዶክተር ብሎ ራሱን መጥራት ያለበትን ፓብሊክ ሜዲካል ዶክተር የሆነ ሰው ብቻ ነው። ምክንያቱም ሪስፖንሲቢሊቲው ነው ማን እንደሆነ ምን እንደሆነ ለፓብሊኩ ማሳወቅ ስላለበት አም ዶክተር እገሌ ይላል። የቀራችሁት ዶክተር ነኝ ብላችሁም አትበሉ፣ አይባልም። ስማችሁን ከጻፋችሁ ወዲያ ጽሁፍ ላይ ሶንሶ ፒኤችዲ ብላችሁ ጻፋችሁ ጻፉ። ይሄ ናይጄሪያና ኢትዮጵያ ላይ ብቻ ነው፣ ይሄ አፍሪካ ላይ ብቻ ነው። ይሄ ራስን ለማክሰብና ለመታየት ነው። ሰርተ ብትታይ ዳትስ ፋይን፣ ሳትሰራ ግን መለጠጥና ለመታየት መሞከር ዋጋ የለውም። ኢትዮጵያ የምትፈልግህ አሁን ነው። ኢትዮጵያ የምትፈልግሽ አሁን ነው። እኔ ዶክተር ገሌ ነኝ ፕሮፌሰር ገሌ ነኝ ያላችሁ አትለጠጡ። ግድም አይሰጠንም። እኛ ስራችሁን ነው የምንፈልገው። እኔ ብዙ አቶዎች አውቃለሁ፣ አቶ ገሌ የሚባሉ ልጅ ገሌ የሚባሉ እናንተ ተጨምቃችሁ ከእናንተ የበለጠ ስራ የሚሰሩ እና የፈለጋችሁ ልትሉ ትችላላችሁ። ዳኛቸው እንደዚህ የሚለው ፒኤችዲ ስላላገኘ ነው ልትሉ ትችላላችሁ። እንደፈለጋችሁ ማለት ትችላላችሁ። ለእኔ ግን ፒኤችዲ ዳዝ ሚን ኤኒቲንግ ቱ ሚ። ማናችንም ትምህርት ቤት ከገባንና ሁሉን ነገር ዘግተን እንማር ካልን አንዱ አይደለም ሁለት ሶስት ፒኤችዲ ማግኘት የሚችሉ ሰዎች አሉ። እሱን ልነግራችሁ እችላለሁ። ይህንም ብዙ ጊዜ ስራ የሚሰሩ እናንተ ያልሰራችሁትን ስራ የሚሰሩ ስማቸውን አልጠቅስም፣ ትምህርታቸውን ሰከንድ ይር ኮሌጅ እንደነበሩ የዛሬ 25 ዓመት አቋርጠው ወያኔን ለመታገል የተነሱ ወገኖቼ አሉ። እናንተ የራሳችሁን እንጀራ ስትጋግሩ ለሀገራቸው ብለው ትምህርታቸውን ትተው ጠዋት ኢትዮጵያ፣ ማታ ኢትዮጵያ፣ ሲተኙ ኢትዮጵያ፣ ሲነሱ ኢትዮጵያ የሆኑ ገንዘብ ያላካበቱ ዲግሪ እንደናንተ ያላካበቱ ለኢትዮጵያ ሲለፉ አንዳንዶቹ በረሃ ሲመላለሱ እና ያንተ 9 ዓመት በርህን ዘግተህ ለራስህ እየኖርክ አንድ ዲግሪ ስለያዝክና ፒኤችዲ ስለተባልክ ኢት ዳዝንት ሚን ኤኒቲንግ። ስትሰራበት ብቻ ነው ዋጋ የሚኖረው። እና ብዙ ከፍተኛ ካምፔን እየተደረገብን ነው አሁን አዝ አይ ስፒክ። የጠቅላይ ሚኒስትር አብይ መንግስት ይህንን ጦርነት ይሉታል የህግ ማስከበር ሎ ኢንፎርስመንት ኦፕሬሽን አቁሞ እነኚህ የህዝባችንን ደም ያፈሰሱ ማይካድራ ላይ ትናንትና 500 ሰውን ያረዱ ሰዎች ከነሱ ጋር እነሱን ሌጂትማይዝ የሚያደርግ ድርድር እንዲያደርግ እየተገደደ ነው ጠቅላይ ሚኒስትር አብይ አስተዳደር። ጠቅላይ ሚኒስትር አብይን ደግፍም አትደግፍም የኢትዮጵያ መንግስት ኢትዮጵያን የሚወክል መንግስት መሪ ነው ጠቅላይ ሚኒስትር አብይ አህመድ። የምንቃወመውን እየተቃወመን በአሁኑ ጊዜ ግን እግዚአብሔር የላከልንን ከአውሬው ሆድ ለማውጣት የላከልንን እጅ አብረን ይዘን ይሄንን እርኩስ ኃይል የምናጠፋበት በተለይም አማራውን የምንታደግበት ዘመን አሁን ነው። ከጠቅላይ ሚኒስትር አብይ ጋር አብረን እንቆማለን። ከወታደራችን ከኢትዮጵያ የጦር ኃይል ጋር አብረን እንቆማለን። በአማራ ክልል ፋኖ ከሱ ጋር ከሚታገለው ጋር አብረን እንቆማለን። ከሱዳን ቦርደር ጋር ትግራይ አልፎ ወደ ሱዳን የሚሄድበት መንገድ እንዲዘጋ ተዘግቶም እንዲቆይ እነኚህ የኢትዮጵያ ጠላት ቲፒኤልኤፍ የትግራይ ህዝብ ጠላት ቲፒኤልኤፍ ከኛ አልፎ እየተሸጋገረ ከሱዳን ጋር አልፎ ከኢጅፕት ጋር እየተናገረ አገራችንን ሊያጠፋ ስለሆነ ያንን ደጀን ሆኖ የሚይዘው የወልቃይት ጠገዴ የጠለምት የሴቲቱ መራ አማራ ነው። ያንን መደገፍ አለብን። እናንተ ደግሞ ምሁራን ተብዬዎች ራሳችሁን ፕሩፍ ስታደርጉ ድረስ የእናንተ ምሁራንነት ምንም አይደለም፣ ለኛ ዋጋ የለውም። ራሳችሁ ቤት ኪራይ ለመክፈያና የመኪናችሁን ፔመንት ልጆቻችሁን ለማስተማሪያ ከዛ ያለፈ ለኢትዮጵያ የሚጠቅም ነገር የለውም፣ አይጠቅመንም። እና ዛሬ ይህንን መልእክት ወጥቼ የኢትዮጵያ በተለይ ዳያስፖራ ያለውን ምሁራን ለመወንጀል ለመክሰስ ለማሳጣት ስነሳ
ራሴ መስራት ያለብኝን በአቅሜ ለመስራት ተዘጋጅቼ ነው። እማልችለውን እጠይቃለሁ፣ ለመርዳት ተባበሩ፣ ስሳሳት ደግሞ አርሙኝ፣ እምረዳው ነገር ካለ ደግሞ ናና እርዳ በሉኝ። ሌላ ነገር ማለት ባልችል መሸከም ይችላልው። ብዙ ኢትዮጵያኖች አላችሁ። አሁን አንድ የኢትዮጵያ የፊዚሺያንስ የህክምና ባለሙያዎች የዶክተሮች ስብስብ አለ። ኢትዮጵያን ተሰባስበው ለመርዳት ወገኖቻችንን ለመርዳት ከፍተኛ አስተዋጽኦ ያረጋሉ፣ ያረጉም ነው። ለነሱም ደሞ እማቀርበው መልእክት አለኝ። ያለኝ መልእክት ምንድነው? ሰው ከታመመ በኋላ ወይ ከቆሰለ በኋላ ለማዳን ሳይሆን እንዳይቆስልም ለሚደረገው ትግል አስተዋጽኦ ማድረግ ትችላላችሁ። ከፍተኛ ፕሮፓጋንዳ እየተካሄደብን ነው። ባላችሁበት ዩኒቨርሲቲ፣ ባላችሁበት ሜዲካል ፋሲሊቲ፣ በምትመሩት ተቋም ተደማጭነት ስላላችሁ፣ አርቲኩሌት ስለሆናችሁ እየተደረገ ያለውን ካምፔን ኢትዮጵያ ላይ እየተደረገ ያለውን ካምፔን ለማቆም በሚደረገው ጥረት ውስጥ ተሳተፉ። አሁን የኢትዮጵያ አሜሪካን ሲቪክ ካውንስል የሚባልና ኢትዮጵያን አድቮኬሲ ኔትወርክ የሚባል ከሌሎች አክቲቪስቶች ጋር አብረን ሆነን የወጣ ጽሑፍ አለ። እሱን ፓብሊሽ አድርገነዋል። ከዚህም ጋር ያያይዤ አስቀምጣለሁኝ። እሱን በእያላችንበት በእያለንበት ሁላችን ዲስትሪቢዩት እናርግ። ከዛ ውስጥ ደግሞ ከፈለጋችሁ ወርድ ዶክመንቱን ፖስት እናደርጋለን። ከዛ ውስጥ ወስዳችሁ እናንተ በመሰላችሁ ኤዲት አርጋችሁ የድርጅታችሁን ስም አርጋችሁ አውጡት። ሌላ ደግሞ አሁን ይሄው ግሩፕ ደግሞ አሁን የተቀጠቀስኩት ግሩፕ ያዘጋጀው ሊንክ አለ። አሜሪካን ሀገር ውስጥ ላሉ ኢትዮጵያውያን በሙሉ ባሉበት ቦታ ያንን ሊንኩን ሲጫኑ በቤታቸው አድራሻ በስማቸው የነሱ ኮንግረስ ሪፕሬዘንቲቭቸው ማን ነው? ሴኔት ማን ነው? የስቴት ሪፕሬዘንቲቭ ማን ነው ብሎ አይቶ ደብዳቤ ተዘጋጀውን ደብዳቤ በስማቸው ይልካል። ይሄን ሁሉ ስናረግ ተጽኖ ማረግ እንችላለን። እየተደረገብን ያለውን በግብጽና ከትግራይ ነጻው ድርጅት ቲፒኤልኤፍ ጋር አብሮ ሆኖ ከሚደረገውን ካምፔን ለማምከን እንችላለን። እና እሱንም ፖስት አደረገዋለሁ። ኢትዮጵያን ወገኖቼ በሙሉ በጣም አደገኛ የሆነ ቦታ ላይ ያለ ነው። እነኚህ የቲፒኤልኤፍ መሪዎች ተይዘው ለፍርድ ካልቀረቡ፣ ከነሱ ጋር የኢትዮጵያ መንግስት ኒጎሼት ካረገ፣ የጠቅላይ ሚኒስትር አብይ መንግስት መቃብሩን እየቆፈረ ነው ማለት ነው። አይተኙለትም፣ እንደ አንድ ግለሰብም አይተኙለትም፣ ያጠፉታል፣ እንደ መንግስትም ያጠፉታል። ያንን ካረጉ ደግሞ በኋላ ኢትዮጵያን ይበትናሉ። ጋራንቲድ፣ ምንም ጥያቄና መልስ የሌለው። የጠቅላይ ሚኒስትር አብይ አስተዳደር መውሰድ ያለበት አቋምና ኢትዮጵያኖች በሙሉ እስካሁን ድረስ እኔ በደንብ አድርጌ ሌት ተቀን ቁጭ ብዬ ከታተላለሁ፣ ከኔ ጭምር ያለን አቋም ይሄንን ጦርነት እነኚህን ግፈኞች በካቴና ታስረው ለፍርድ ካልቀረቡ መቆም የለበትም። የትግራይ ህዝብ ደግሞ ይተባበራል። በዚህ የትግራይ ህዝብ ልጆቹ አይሞቱም። ለዚህ እኔ ነገ ከነጎዳ ዶክመንት ያረኩት አለ። እነኚህ የቲፒኤልኤፍ መሪዎች በየከተማው ያላቸው ቤቶች ልጆቻቸውና የነሱ የሚስቶቻቸው የገዙት ቤቶች በምን ሁኔታ እንደሚኖሩ ምን አይነት ቅሪት እንደተቀመጠላቸው የትግራይ ህዝብ ሊያውቅ ይገባል። ያንን will make it public ኢትዮጵያ ውስጥ ያለውንም ደግሞ
በልጆቻቸው በሚስቶቻቸው የገዙትን የዘረፉትን ሌላውን ድሃውን ኦሮሞውን ጉራጌውን ጋምቤላውን አማራውን አፈናቅለው የወሰዱት መሬት ላይ የሰሩት ቤቶች ሆቴሎች የነስዩም መስፍን ሆቴሎች አሉ bed and breakfast ሌሎችም ሆቴሎች እነሱን ሁሉ አይደንቲፋይ ተደርጎ ለህዝብ መታወቅ አለበት የትግራይ ህዝብ ማወቅ አለበት ከሱ ጉሮሮ ተነጥቆ የተወሰደው ገንዘብ የት እንዳለ ማወቅ አለበት የትግራይ ህዝብ ከኢትዮጵያ ህዝብ ጋር ይቆማል የትግራይ ህዝብ የኢትዮጵያ ምሰሶ ነው ይሄንን ለመደለል አይደለም እናገረው ማንንም ያቃል ይሄንን ይሄንን ማያቅ ሪታርድድ የሆነ ሰው ብቻ ነው እና ከነኚ ቀማኞች ጋር የትግራይ ህዝብ አይቆምም ኢንተርናሽናል ኮሚቲ የሚፈልግ ከሆነ ኢንተርናሽናል ኮሚኒቲ አሜሪካን ሆነች አሜሪካንም ሆነች ዩሮፒያን ዩኒየን የሚፈልግ ከሆነ እነኚ ሰዎች እነሱን አነጋግረው ባዶ አይሮፕላን ፊውል ሞልተው ነዳጅ ሞልተው መቀሌት አርፎ እያንዳንዳቸው አንዳንድ ሻንጣ ይዘው እዛ አይሮፕላኑስ ገብተው ከኢትዮጵያ ህዝብ ዘርፈው ያስቀመጡት ብር ወዳለበት አካባቢ ሊበታተኑ ይችላሉ ከዛ በኋላ ደግሞ በህዝብ ማጥፋት እንከሳቸዋለን ይሄን ብቻ ነው short of this ከዚህ ባነሰ የኢትዮጵያ ህዝብ ከማንም ጋር በማንም ግፊት መደራደር የለበትም ሌላው ነገር ማለት ምፈልገው የአሜሪካ መንግስት ዜጎቼ ኢትዮጵያ ባንዶ ትግራይ ውስጥ አሉ እነሱን ለማውጣት የሚለውን ማጭበርበር አንቀበለውም ትናንትና ግብጽ አባይን ትደብድብ ያለ ፕሬዝዳንት በሱ አድሚኒስትሬሽን ስር የሚሰራ ደባ የሚሰራ ስራ በምንም አይነት ሁኔታ የኢትዮጵያ መንግስት መቀበል የለባትም ብዙ ምናቃቸው ነገሮች አሉ እና አንድም አይሮፕላን የትግራይ ህዝብ ከፈለ የትግራይ ቀማኞች የቲፒኤልኤፍ ሰዎች እነኚህ የአሜሪካን ሲቲዝንስ ካሉ ማሃላቸው ካሉ አሰልፈው ማስወጣትና ወደ ጎንደር ወይ ወደ ወሎ ወይ ወደ አራያ መላክ ይችላሉ በቀይ መስቀል አማካኝነት short of that የኢትዮጵያ መንግስት የአሜሪካንን በተለይም ዶናልድ ትራምፕ ስልጣን ላይ እያለ አንዳችም የአሜሪካን ኃይል እዛ ካይ መድረስ የለበትም ማሽተት እንኳን አንፈልግም ይሄን ደሞ ለይ በእንግሊዝኛ ምናገራው አለው ይሄንን መልእክት አርቲኩሌት ማድረግ መቻል አለብን ሁላችንም በተለይ የኢትዮጵያ ኢሊቶች ምሁራን ተሰብስባችሁ የራሳችሁን የኢሜል ሲግኔቸር 3 4 ታይትል እየዘረዘራችሁ ከመትጽፉ አንዲት ትልሽ ነገር የኢትዮጵያን ሁኔታ የሚቀይር ባላችሁ ተጽኖ እሱን አርጉስቲ ዛሬ እና ጨርሻለሁ ማንንም አቆረፈ ማንንም ቅራለው ግድም አይሰጠኝም አክቹሊ በጣም ኃይለኛ አደገኛ ሁኔታ ላይ ያለነው አገራችን ያለችው አገራችን እና የ ማንንም ወደደኝ ማንንም ጠላኝ ብዬ ወደ ኋላ ምልበት ነገር የለም የመንግስተ ማካላት ጠቅላይ ሚኒስተሩም ሌሎችም ቢሆኑ ትክክል አይደሉም ብዬ ሳስብ ፍለፊት መደረግ ያለበትን እናገራለሁ ከማንንም ምንም እንፈልገው ነገር የለም አገራችን ብቻ ያገራችን ህዝብ ብቻ ከዘመን ወደ ዘመን በስስቆቃ የሚኖረው በተለይም አማራው ከደር ጊዜ ጀምሮ ነፍጠኛ እየተባለ ሲቆረቆዝ የነበረው በወያኔ ዘመን 27 አመት አንተ አማራ እየተባለ ሲቆላሽ የነበረው ሲረገጥ የነበረው ሲታረድ የነበረው ይገደኛል ሌላው ደግሞ ለአማራ እንታገላነ ይያላችሁ እርስ በራስ የምትባሉ እኔንም በየጊዜው የምትሰድቡኝ የምታዋርዱኝ የሆነ ነገር የምትልኩልኝ ባለጌዎች አላችሁ ብዙዎቻችሁ ስማችሁን እንኳን ለመናገር እንግዲህ ወንዶች ሆናችሁ ወንድነት እንኳን የላችሁም ባዶ ከረጢት ያዛችሁ በጣም ይቅርታ እንደዚህ ስናገር ለማራ ግድም ይሰጣችሁ ከሆነ እግዚአብሔር የሰጠንን ይሄንን እድል ተጠቅመን አውሬውን አማራውን
ዲቫውር ለማድረግ ለመብላት 27 ዓመት የበላው ያመከነውን መርፌ የወጋውን ያቀጠለውን ገደል ውስጥ የጣለውን ኃይል ለማጥፋት አብረን እንነሳ። ብዙዎቻችሁ ግን መሳደብ ብልግና የሐሳብ ፍጭት ሳይሆን የግለሰብ ስም ማጥፋት ስማችሁን እንኳን ደብቃችሁ ነው የምትናገሩት ባለጌዎች ናችሁ ብዙዎቻችሁ እዚህም ላይ ኮሜንት ታረጋላችሁ እኔ ደንታም አይሰጠኝም የናንተ ኮሜንት በተለይ ስማችሁን ሳትናገሩ ጨለማ ውስጥ ተቀምጣችሁ እኔ ኮክሮች ነው ማለትችሁ እናንተን ጨለማ ውስጥ የሚርመጠመጥ አይጥ ኮክሮች ነው እንደዛ መብራት ስታበርበት የሚያጠፋ በሐሳብ ከሆነ በሐሳብ መነጋገር እንችላለን 100% አንስማማም 80% ከተስማማን 20%ዋን ሌላ ጊዜ እንነጋገርባታለን ብለን 80ውን ተቀብለን አብረን መስራት እንችላለን ነገር ግን 100% ካልሆነ 80 አልቀበልም 70 አልቀበልም ብላችሁ ስለራሳችሁ እየተባላችሁ የአንድ ያማራ ቴሌቪዥን እንኳን ሳተላይት ለማድረግ አልቻልንም በእናንተ ምክንያት ነው ይሄ የሆነው በእናንተ ምክንያት ደሞ ለአማራ ቆጫለው ለአማራ ነው ለአማራ ብትቆይ ትቻቻላለ ለአማራ ብትቆይ ከ70%ን ይዘ 80%ን ይዘ ከዚህ 80% ወስዳለው ከዚህ 70% ከዚህ 90 ከዚህ 99 ከዚህ 60% ወስዳለው ተቻችለ ሁሉ ነገር ስድቡንም ሆነ ውርደቱንም ተሸክመ ለህዝብ ስትል ትኖራለ ትቀጥላለ ግን በራስህ የተሞላህ ስለሆነ ነው ቶለሬት ማትደራረገው አንድ ያማራ ቴሌቪዥን እንኳን ያንድ ሳተላይት ቴሌቪዥን እንኳን ለማድረግ ያልቻልክ ሌላውን ትሳደባለ ጠቅላይ ሚኒስተሩን ደገፈ ወይ ሰላማዊ ሰልፍ ወጣ እንደዚህ ምናምን ብለህ ትሳደባለህ ባለጌ ወራዳ ብቻ እና ከይቅርታ ጋር እንዲሰለ ብዙ ወዳጆች አላችሁ እንደዚህ መናገር አልፈለኩኝም ግን እንደዚህ ብዙ ራሳቸውን ያረከሱ ወራዶች ስላሉ መናገር ስላለብኝ ነው ከፍተኛ አደገኛ ሁኔታ ላይ እነን ያለነው እና ለማራ ቆማለሁ ይላሉ ሚዲያም ያላቸው አሉ አንዳንዶቹ አስመሳዮች ናቸው ለማን እንደሚሰሩ አይታወቅም ባሁን ጊዜ ለማራው ኬር ካረጉ እየተደረገ ያለውን ቲፒኤልኤፍን የማምከን ስራ መደገፍ አለባቸው እሱን ያላረገ ያማራ ጣላት ነው እና ጨርሻለሁ ይሄንን መልእክት ለሊደርስ ለሚገባቸው ሰዎች ብታደርሱልኝ ደስ ይለኛል እግዚአብሔር ኢትዮጵያን ይባርክ እግዚአብሔር የኢትዮጵያን ጣላቶች ለፍርድ የሚቀርቡበትን ቀን ያሳየን የወገኖቻችን ደም ማይካድራ ላይ የታረዱት አማሮች ደም የኢትዮጵያ ሰራዊት አምኖ አብሮ ከተኛቸው ሰዎች መሃል ባመናቸው ሰዎች የታረደው የኢትዮጵያ ሰራዊት ደም በከንቱ እንዳይፈስ እግዚአብሔር ፍርድን ያምጣ አመሰግናለሁ ዳኛቸው ተሾመ አቶ ዳኛቸው ተሾመ ቴንክ ዩ